سلام تنس تلين كبراتنا كبران تملكا توش اندمنا اللاتشو كهراري تلفجين بكتا تاسوري جات يساعتون زينا چنو ودن نانتنا درسالن كزيناو چوگار سيس هاي زاريخونن بكرميام كللاوي زيناو چناس كردمالو يه هراري كلل رئيسة مستدادر أوردين بدري بأبو كرقلة تنيار جات مرتبت يه ممار ماستمار خوليتان غوبينيو رئيسة مستدادرو بغوبيني تاچوم تماريو جو بمچو تولد لهاگريتونا لهزبو فكريالو تمرونا تمرامرو يه هاگريتون خلين تناوي بلس اگلنا اون يه مادرق هلم اندالو تردد چالو بلوال كزي گوند لغونن بتمرت سراتونا بللو چه زرفوش لا يالو اندان ده چه گروچن اسمل كتو تماريو جو حسابا چون ما كافلا چون رئيسة مستدادرو بمه براوي تسسر گلس اچو گلس اوال تماريو چوانا سوت چگروچن لمكرف تقرار بمسرات اسفال لاغي مهنون يتك اسوت رئيسة مستدادر اوردين بدري بغطاي كاگر ترقابيو تولد دگارگا يالنون گنينيونت يبلت يمن تناكر يهونال سيروم تناكروال يه تمرت تراتن لمار رقاقات خلوم بالدر شاقرات تكرت ستو ليسارو يقبال تباله ياري كلل مكربيت قوامي كوميتي يه كللون تمهرت بيرو إسراونيتان تملاك توال لديني محمد زقبا آيان تو أحمد يه هاري كلل مكربيت قوامي كوميتي سبسابيو تنابالات بكللو تمرت بيرو يسراونيتا قويني تادر قوال قوامي كوميتيو بغوينيوتو يراس مكونن عندن يدرجات تمرتبيت كيلي هاوينا كيلي غاما تمرتبيتو جي ممار ماستمار هيدتن قوينيتوال يه ممار ماستمار هونيتان بتملكتا يتمرتبيتو جو ممهران غلس عدر قوال بممار ماستمار هيدت يمياقات دمو چگروچن تمرتبيرونا ليلوش بالد شاكالات بغارا لفتو لاتشون رمي قبا غلس قوال براس مكونن تمرتبيت ولس متو سامانيل يوف لاغوت تماريوچ يالو مهونون گلص او كزدي گار تيزو يگباتنا يلجو فلاغوت ممهران اطرات يالا مهونون تناگروال يا مكر بيتو قامي كوميتي سبسابيوچنا ابالات كتملكتوت نگر تنستو يتلاياجو طياقيوچنا استياتوچن انستوال يا تمرت طراتن لمارگاگت هولون بالدرشا قالات بقنجت مسرات اندالباچو گلصوال يا تمرت وطيت اندشاشال گيت سرا يال لسرات تناكرو مقتل اندالبتم گلصوال بتمرت بيتوش كقوانقوا ممهرانوش گار تيزو يالون چگر لمقرف تكرت تساتو ليسرا اند ميقبا حساب قربوال يا صوفي وردا كيلي قبالي تمرتبيتوچ كفلوچو يا رجو مهونون يتملكتوت ابالاتو ليتادسو اندميقبام گلصوال كممهران درجات گيت گار تيزو يممهرانو طياقي ملاش ليسطو اندميقبام گلصوال لتنسو طياقيوچنا استياتوچ يتمرت بيرو مانجمنت ابالات ملاشنا مابراريا ستتوال يا حراري كلل تمرت بيرو حلافي اتو گيتو نگو ببكولاچو يتمرت طراتن لمارگاگت بكتمام هونه بگتر تكرت ستتو يتسرا مهونون گلصوال بممار ماستمارو የሚታዩ ችግሮችን ከመሰረቱ ለመፍታት ቢሮ ሪፎርም ያካሄደ እንደሚገኝም ገልጸዋል። በክልል ደረጃ የቋንቋ መምህራኖች እጥረት መኖሩን የገለጹት ኃላፊው በዚህ በኩል የሚታየውን ችግር ለመፍታት ከክልሉ መምህራንና ቢዝነስ ኮሌጅ ጋር በቅንጅት እየሰሩ መሆኑን ገልጸዋል። የታዩ ችግሮችንና የተነሳላቸውን ጥያቄና ሐሳቦችን እንደ ግብዓት በመውሰድ በቀጣይ ጊዜያቶች ለማስተካከል እንደሚሰሩም ገልጸዋል። በመጨረሻም የማህበራዊ ዘርፍ ጉዳይ ቋሚ ኮሚቴ ሰብሳቢ ወይዘሮ ደሊላ ኢሱፍ በትምህርት ሴክተሩ የታዩ ችግሮችን ለመፍታት በቅንጅት ሊሰራ እንደሚገባ አቅጣጫ አስቀምጠዋል። የታዩ ጠንካራ ጎኖችን በማስቀጠል ለችግሮቹ አስፈላጊ ድጋፍና ክትትል ይደረጋልን ብለዋል። የሴቶች ህፃናትና ወጣቶችን ሁለንተናዊ ተጠቃሚነት ለማረጋገጥ እየተሰራ መሆኑ ተገለጸ። ياري كلل مكربيت قوامي كوميتي عبالات يه هلتشي أسرا سباتي هراري كلل يسيتو جيس آراتنا وطاتوش قد دايبرون يه أمتون روبامت هفزاز أمن جم جموال تج أماري زرزرالن يه حراري كلل مكربيت قوامي كوميتي يه كللون سيتو جزاناتنا وطاتوش بيرو يولتشي أسرا سبات مجمري روب أمت هفزاز أم جم جموال ريبورتو لك قوامي كوميتيو يك الرابوط يبيرو خلافي ويزارو رمزي عبدالوهب سيتو جن بيكونومي لما اتناكر لهمسام سيتوش بدر تسطواتشو ودسران ديگا بويت الرقا مهنون قل سوال يه سانات مبتل لما تبك كبال الشاكا لاتكار بك انجت يتسرى مهنون قل سوال بك رم تبقوفك عدا قل قلو سالاساس منتشو التاتو جن بما ساتف متوز دنارات ميلين برمادان
ማከናወን መቻሉን ገልጸው በዚህም 136 ህብረተሰብን ተጠቃሚ ሊያደርግ መቻሉን ገልጸዋል። የመልካም አስተዳደር ችግርን ለመከላከል በትኩረት መሰራቱን የገለጹት ኃላፊዋ የተሰጠው ብድር ለማስመለስ እየተሰራ ነው ሲሉ ተናግረዋል። የቀረበው ሪፖርት አስመልክቶ አስተያየታቸውን የሰጡት የክልሉ ምክር ቤት ቋሚ ኮሚቴ ሰብሳቢዎች ሴቶችና ህጻናት ላይ የሚደርሱ ጥቃቶችን ከመከላከል አንጻር በትኩረት ሊሰራ ይገባል ብለዋል። ወጣት ማዕከላት በሙሉ አቅማቸው አገልግሎት እንዲሰጡ መደረግ እንዳለበትና የወጣት ማዕከላት በሌላቸው ወረዳዎች ሊገነቡ እንደሚገባ ሀሳባቸውን ሰጥተዋል። የሴቶች ህጻናትና ወጣቶች ቢሮ ኃላፊ ወይዘሮ ረምዚ አብዱልዋሃብ ለተነሱ አስተያየቶችና ሀሳቦች ማብራሪያ ሰጥተዋል። በመጨረሻም በምክር ቤቱ የህግ አስተዳደርና ሴቶች ጉዳይ ቋሚ ኮሚቴ ሰብሳቢ ወይዘሮ ኢማን መሐመድ በቀጣይ የትኩረት አቅጣጫ ያስቀመጡ ሲሆን ቢሮ ያሉትን ስኬቶች ማጠናከርና ጉድለቶችን ለማሟላት መስራት እንዳለበት ገልጸዋል። የምክር ቤቱ ቋሚ ኮሚቴ ሰብሳቢዎችና አመራሮች የሸንኮር ወረዳ የወጣት ማዕከላትን ጎብኝተዋል። የደረቅ ቆሻሻ አወጋገድና ሌሎች ተያያዥ ችግሮች ስርዓትን ለማስያዝ የወጡ ደንቦች ከህዳር 5 ቀን ጀምሮ መተግበር እንደሚጀምሩ የሐረር ከተማ ማዘጋጃ ቤት አስታወቀ። ደንቡ በዋናነት ለነዋሪዎችና ለቱሪስት መስህብ ጽዱና ማራኪ ለማድረግ ያለመ ስለመሆኑም ተነግሯል። ፍቃዱ በላይ ዝርዝር ይዟል። ታሪካዊቷን ሐረር ከተማ ለነዋሪዎችና ለጎብኚዎች ውብ ጽዱና ማራኪ ለማድረግ የሐረር ከተማ ማዘጋጃ ቤት በትኩረት እየሰራ መሆኑ ይታወቃል። ከዚህ ጋርም ተያይዞ አንዱና ዋነኛው በከተማ ውስጥ የሚገኙ ቆሻሻዎችን በአግባቡ ማስወገድ የከተማዋን ገጽታ ከመቀየር አኳያ የሚኖረው ፋይዳ የጎላ ነው። ከደረቅ ቆሻሻ አወጋገድና ሌሎች ደንቦች ጋር ተያይዞ የሚፈጸሙ የደንብ ጥሰቶችን በዘላቂነት ለመከላከል የሚያስችል እስከ 100,000 ብር ቅጣት የሚያስከትሉ ዝርዝር ደንቦች ነሐሴ 25/2016 ዓ.ም ይፋ መደረጉ ይታወሳል። የሐረር ከተማ ማዘጋጃ ቤት ኃላፊ አቶ ኤልያስ ዮኒስ ሐረር ከተማ ቀደም ሲል ደረቅም ሆነ ፈሳሽ ቆሻሻዎችን በአግባቡ የማስወገድ ልምድ የነበራት መሆኑን በመግለጽ በ2016 በጀት ዓመት ደንቦች በማውጣት በ2017 በጀት ዓመት ተፈጻሚነት እንዲኖራቸው እየተሰራ መሆኑን ገልጸዋል። ሐረር በእድሜዋ የሚመጥን የቆሻሻ አወጋገድ ስርዓት ነበራት ማለት ነው። ከህዝቡ ጋር የሚሄድ አንደኛ ፈሳሽ ቆሻሻዎች የሚወጡበትን መስመር የማዘጋጀት ውጁፍ የሚባሉ አካባቢዎች ላይ አርቆ ቆሻሻን የማስወገድ ከአካባቢ ላይ ከመኖሪያ አካባቢ ላይ ለአይን ከሚከፋ አካባቢ ላይ ራቅ አድርጎ ወስዶ ዳምፕ የማድረግ እና የማስወገድ ስርዓት ነበራት ማለት ነው ከተማ። ስለዚህ እኛ ደግሞ አሁን በዘመኑ ከከተማው ህዝብ ጋራ የሚሄድ ከተማው ቁጥር ጋራና ስፋት ጋር የሚሄድ የቆሻሻ አያያዝ አወጋገድ ስርዓት ከሌለን የምንፈልጋትን ውብ እጅግ ማራኪና ሳቢ የሆነች ከተማን እውን ማድረግ ከባድና አስቸጋሪ ያደርገዋል። ለዚህ ነው እንግዲህ የክልላችን መንግስት ከረጅም ጊዜ ከተቋቋመበት ጊዜ ጀምሮ የተለያዩ ህጎችን ከአዋጅም ጀምሮ ደንቦችን፣ መመሪያዎችን ሲያወጣ የነበረው። ሁልጊዜ መቀያየር አለባቸው። የሰው ልጅ የአኗኗር ዘይቤ እየተቀያየረ ስለሚሄድ እነዚህ መመሪያዎች ከጊዜው ጋር የሚሄዱ መሆን መቻል አለባቸው ማለት ነው። እንግዲህ ባለፈው ዓመት በ2016 በጀት ዓመት መጨረሻ አካባቢ የክልላችን መስተዳደር ምክር ቤት የሐረር ከተማ የደረቅ ቆሻሻ አያያዝና አወጋገድ ደንብ አውጥቷል ማለት ነው። እዛ ደንብ ውስጥ ቆሻሻ እንዴት ይሰበሰባል፣ እንዴት ይወገዳል የሚል ደንብን አውጥቶ ተፈጻሚ እንዲሆን አድርጓል። ያን ደንብ ማስፈጸም ያለባቸው የተለያዩ አካላት ቢሆኑም በዋነኝነት ግን ለዚህ ደንብ እውን መሆንና መተግበር ሚናው መወጣት ያለበት የተቋቋመውም የሐረር ከተማ መዘጋጃ ቤት ስለሆነ አስፈላጊውን መመሪያዎችም አውጥቶ ወደ ስራ ገብቷል ማለት ነው። ስለዚህ እነዚህ መመሪያዎች ምንድን ናቸው? እነዚህ ደንቦች ምንድን ናቸው ካለን መመሪያው በጣም እጅግ ሰፊ ነው። ደንቡ መነሻ ነው። መመሪያዎቹ ቆሻሻ እንዴት ይሰበሰባል፣ ግለሰባዊ ግዴታችን ምን ይመስላል፣ ድርጅታዊ ግዴታችን ምን ይመስላል፣ መንግስታዊ ግዴታ ምን ይመስላል፣ አጠቃላይ ያለን ግዴታ ምን ይመስላል፣ ይህንን ስርዓት አስቀምጦ ደግሞ በስርዓት አልገዛ ያሉ ለከተማዋ መቆሸሽ አስተዋጽኦ ሊያደርጉ የሚችሉ አካላቶች ሊኖሩ ይችላሉ፣ በምን አይነት መልኩ እነሱንም ፈርማ ሲያዝ ይቻላል በሚለው ዘንድም የተቀመጠ ነው ማለት ነው። ያ ብቻ አይደለም። በዋነኝነት እንግዲህ አገልግሎት ነው የሚሰጠው። ይህ አገልግሎት እንግዲህ ራሱን የቻለ ወጪ ያለው፣ ያን ወጪ እንዴት ይተካል የሚለውንም በደንብ ውስጥ የተቀመጠበት ሁኔታ ነው ያለው ማለት ነው። ስለዚህ በቤት ውስጥ ቆሻሻ መነጨ፣ ተሰበሰበ፣ በአግባቡ ተያዘ፣ ከዛ በኋላ ደግሞ የሚወስድ አካል አለ፣ ወስዶ የሚያስወግድ አለ። እዛ ውስጥ እንግዲህ ሰንሰለት አለ። እዛ ሰንሰለት የቅብብሎች ሰንሰለት ውስጥ የሚወጣ ወጪ አለ። ያ ወጪ እንዴት መተካት አለበት? የህብረተሰቡን አቅም ባገናዘበ መልኩ ወጪው ሊተካ ይገባል ማለት ነው። እንደሚታወቀው ቅድም እንዳልኩት የትኛውም ከተማ ላይ የሚኖር ነዋሪ
يلمي من الجو قشاشة يمي وجد بيت راسه نوم مكفله كمان قسم مكفل عيد اللهم ومن قسم يمي وات عيد اللهم أنت ليت على بزي أما تادر رجنو بلن كمان ناسبه بزي بدر بدر قشاشة أبغى أقدر سرعة لاي وتشيني متى كات سرعة ندير رجنو مالك سلزي يتين يوم من جاكل لقشاشة لا من الجبت لمي وجد بيت لزارموس قرأت لمي تبقبت كفية أعطيك كفية مكفل ما شاء الله سلزي عندنا يوم طانو ممريا السنو ميسايو مالا هلا في وقلهم دنبوكو تاجمرو كسدستم وردا هلا في وچنا يبرا تساب كفلوش كار سلا دنبوسا فيقن الزابي يمي فتر يو يتمرك ما كايدا چونغال سوال ممريا وطالن هبرا سبو ما وعي تالبن هبرا سبو يالا وقاوي على دقفو ممريا تفصامينا تكبار سلميون كسدستم وردا نواريوش توت عطو وده سدس متوه نواريوچن سبسبن بقتاي بدرك وشاشة يهزن نواجع قدرنا هو على سرعة سوريا ويتوچن قلصنا تن مفترن مره هذا الرجع ويتوچن هذا القناة نزا ويتوچن لمي تكمل لوكالن نزني أبرت سبوا بدرك وشاشة نواجع قدر لا يالو مينا بتأم جك فتني أنا أي تكية مينا سلونا ميناون جوا تالا ما درجنو ليلا ورجمو كتماتشنن جيكوب سابي نماراكي وما درجو سرا أبرت سبوا مسافة في سلالة بتنو بس وستني هذا الرجع رجمو لزجي تبلو يميوجو وچ وچ أبرت سبوا يمتكات ميناون عندي وات على ما درجنو مالتنو سلزي يه وچ إيه يميوتاون ميتكاو أبرت سبوا لراسو سيل ميتكاو مهونوننا من قصدي هن النجار يما كناجيت يما مرات يما سرات عنديون رجمو أسفل لاجي يهونو يما استوى سرات بسرات بتشماري يما استكاك كيارم جوتشنم يمستوبت منجروتشنم عندس كمدا لما جلس يتدرجه ويجتنو ويتو جيكوت يتامانا فريما نبر مالتي تشالال دامبوكا كتاهي دارام مستك انجامرو تفس آمي مون اندامي جامر ماتو يلي استانا اقراوال اندكا تاموا تجباج ونيتا برات سبو اندامي امان اتشو يوكو شاشا متن يتكمتا بغبرا هايلي تتنى كفي ياو تشالو مالتنو كزي كتاهي كبالفو انجري كمسكرم كتكم تور بلن نبرا بزونا دروتشن ياسا كانسلونا هم بكتاهي كهدار أمست جمرو بمستكا كيان نتم بتكم تعلنا ودهدار يعني من نستكا لا يشونا قروش سلالو بهدار ور جمرو كهدار أمست جمرو ما نين يوم هذا الرسب لم يمنع جو كشاشة بور مكفلو كفي جاين ورا اللي مالتنا ده ميتوقعوا بكتما تشنوست كارلو منورا بيتو تشوست بكتما كل لوست كارلو منورا بيتو تشوست كأربعة سدستشي بيت بلاي بس أمن فلتكن يدرك كشاشة يمسب سبنا يمركب أجر قلوه تشين يهار كتما مزجا جابيت ك مهابرات كا سرا يفترن الله شو مهابرات كا رابا مهون كأربعة سدستشي بيت وش بلاي هيدن كشاشة نتركب على ما لفه سلزي هنا تناكرن كتلنا يعني كشاشة تركبو لما يسوق قربت لما مهابرات وش كفي جاي كفلا لما مهابرات وش بكل كفي جاي سب السب على ما لفه يهنا عمري كبرة سب قاس النوويا يبتين ببرو سلزي لزي كرما ونيتاون هلو جرسانان غنزبون يميسف السبوت نزيو أقل قلوتون يميساتو مهاباراتوش بيتاتشن متو كشاشا يميوستبن مهاباراتوش لنسونو مالتنو كفي يابور يتكمت اللت درجة اللة بزا درجة مسارت يا غنزب يميسف السبيونان مالتنو اندالا فيو غالس عمبه كتاماو يه تلايو ورداوش يميگنيو سفروش كا اندس كسوست درجة يوت اللاچو سيون درجة اند متو هايا بر درجة ولت متو برنا درجة سوست سفروش سامانيا بر بيورو لزدات اندامي كفلو على فيو غالس اوال انك تلالان يتو درداشونا يتكبراوش تملكاتوش كادم سيل يهنن درزرزقبا ياك رابتشن البال درباتشن ابسراسا قرنات بتود كانسر مكنيات يمي كاساتن موت لمك الناس يغنزابي مفتر سراوش بتكرات ليساري قبال تبالي بكلال درجة يتود كانسر تغالاج ناتكفتن يام مهنون بهيوات فانا خلونا كفليو هسبيتال يكبر دكتر ارتيست علي براي كانسر هكمنا ماكلاس تاوكوال زيقباو يبال درباك چن عالم جمتشنو فكادو بلاي بزرزري زوتال የጡት ካንሰር በኢትዮጵያ ብሎም ባለም አሳሳቢ የሆነና በአጠቃላይ ካንሰር በሽታዎች ውስጥ በሞት ምጣኔ አምስተኛ ደረጃ ላይ ያለ መሆኑን መረጃዎች ያመለክታሉ። አሁን ላይ እንደ ሀገር ከፍተኛ የሆነ የጡት ካንሰር ስርጭት የሚታይ ሲሆን የጡት ካንሰር አንደኛ ደረጃ የማህፀን በር ካንሰር ሁለተኛ ደረጃ ላይ እንደሚገኝ ይታወቃል። በዮትፋና ሁሉን አቀፍ ልዩ ሆስፒታል የክብር ዶክተር አርቲስት አሪቢራ ካንሰር ህክምና ማዕከል ኃላፊ ዶክተር ብሮካብተሙ በብዛት በህክምና ማዕከሉ የሚመጡ ታካሚዎች በሽታው አስከፊ ደረጃ ላይ ከደረሰ በኋላ መሆኑን ገልጸው ይህም በህክምና ለማዳን አስቸጋሪ የሚሆንበት ሁኔታ ያለ መሆኑን ተናግረዋል።
ካንሰር ውስብስብ የሆነ ባህሪ ያለውና ምንም ምልክት ሳያሳይ ከፍተኛ ደረጃ ላይ የሚደርስ ስለሆነ የቅድመ ካንሰር ጥንቃቄ ላይ በትኩረት ሊሰራ ይገባል ብለዋል። ኦክቶበር መንዝ ወይም ኦክቶበር ሁሌም የጡት ካንሰር መንዝ ነው የሚባለው። ስለዚህ ዋናው ነገር ምንድነው? አዌርነስ መፍጠር ነው። ትልቁ ነገር አዌርነስ ነው። አዌርነስ መፍጠር ማለት አሁን ይህን ነገር ከጀመረ ኦልሞስት 3 አመት ሆኖናል በየጥቅምቱ ላይ ይህን ነገር ማድረግ ከተጀመረ እና ብዙ ጊዜ ወጥተሽ እዚህ በምትሰሪበት ጊዜ አብዛኛው ሰው ኢቭን ህክምናው እዚህ እንዳለ ራሱ አያውቅም። እውነት ለመናገር ምን ያህል ጥረት እንዳለ የምታውቂው እዚች ሆነን እንኳን ወጥተን በምንሰራበት ጊዜ ካንሰር ህክምና እዚህ እንደሚሰጥ የሚያውቀው ሰው ቁጥሩ በጣም ትንሽ ነው። አንደኛ ከሱ ይጀምራል ህክምናው እንዳለ ማሳወቅ። ሁለተኛ ደግሞ እንደነገርኩሽ ያው የጡት ካንሰር በጣም ቀድምም እንዳወራ ነው አስቸጋሪው ትልቁ ሴቶቻችን በጣም እየጎዳና እየገደለ ያለ በሽታ ቢኖር ጡት ካንሰር ነው። ስለዚህ አዌርነስ መፍጠር እንደነገርኩሽ አንደኛ ከራስ ይጀምራል። አዌርነስ እንፈጥር የምንጀምረው ያው ስለ ጡታቸው ኖርማልና አብኖርማል ጥሩና መጥፎ ነገሮችን እንዲለዩ፣ ሁለተኛ ቶሎ የሚያሳስብ ነገር ጡታቸው ላይ ካዩ ቶሎ መጥተው እንዲመረመሩ። ምክንያቱም በሲምፕል ቴስት አልትራሳውንድ በማሰራት ከዛ ተጨማሪ ካስፈለገ ደግሞ ሳምፕል በመውሰድ ቶሎ መለየት ይቻላል ይህን በሽታ። ይህን ነገር ግን ምንድነው ብዙ ጊዜ ካየሽ ህመም የለውም አይደል? የጡት ካንሰር ላይ እብጠቱ ሲመጣ መጀመር ህመም የለውም። ስለዚህ ብዙ ሴቶችን አያሳስባቸውም፣ ጉዳት እንዳለው ራሱ አያውቁትም። ስለዚህ ዋናው አላማ ይህን ነገር መቀየር ነው ማለት ነው። ጉዳት እንደሚያመጣ ቶሎ ምርመራ እንዲያደርጉ እናረጋለን። የጡት ካንሰር አደገኛ ደረጃ ላይ ሳይደርስ መታከም የሚችል በሽታ መሆኑን የገለጹት ዶክተር ብሩክ ህብረተሰቡ አስቀድሞ ምርመራ ማድረግ ሊለምድ ይገባል ሲሉም ተናግረዋል። እነዚህም ብቻ በማድረግ አብዛኛዎቹን የካንሰሮች ቶሎ እንዲገኙ ማድረግ ትልቁ ነገር ምንድነው? ቶሎ የመገኘት እድሉ መጨመር ነው። ምክንያቱም ደረጃ ደረጃ ይባላል ካንሰር ላይ። ደረጃ ማለት የካንሰሩ ደረጃ ምን ደርሷል የሚለው ነገር ማለት ነው። ስለዚህ ቶሎ በተገኘ ቁጥር ቶሎ የመታከም እድሉ በጣም ሰፊ ነው። ቶሎ በተገኘ ቁጥር ደግሞ ቶሎ ከታከምሽ የመዳን እድልሽም ትልቅ ነገር ነው ማለት ነው። ሶ ከቅድመ ካንሰር ምርመራ በፊት እኛ ሀገር አሁን በአብዛኛው እየመጡብን ያሉት ትንሽ ከፍ ያለ ደረጃ ያላቸው ታካሚዎች ናቸው፣ ወይም የደረጃ 3 ደረጃ 4 የምንለው ማለት ነው። እንደዛ አንድ ስንል ነው ደረጃ 3 ስንል ያው የትኛውም ካንሰር ከቦታው ላይ ወደ ሌላ ቦታ ሄዷል ማለት ነው። አትሊስት ወይ ወደ ንፍፊት ሄዷል፣ ወይም ደግሞ ደረጃ 4 ስንል ደግሞ ወደ ሌላ ቦታ ተሰራጭቷል ማለት ነው። ሶ እነዚህን ፔሸንቶች ሙሉ በሙሉ የማዳን እድላችን በጣም የቀነሰ ነው። የካንሰር ተጋላጭነት ከቦታ ቦታ የሚለያይ መሆኑን የገለጹት ዶክተሩ ወደ ሕክምና ማዕከሉ የሚመጡ ታካሚዎች ቁጥር እየጨመረ መሆኑን ገልጸዋል። ሀገር አቀፍ ደረጃውን ካየሽ በጣም ኮመነስቱ የጡት ካንሰር ነው። ከዛ ቀጥሎ የማህፀን ካንሰር ነው። እኛም ጋር ብትመጪ ተመሳሳይ ነው። ሴቶችን ብቻ አውጥተሽ ብታዩ የጡት ካንሰር በአንደኝነት ደረጃ እናስቀምጠዋለን። ከዛ ደግሞ የማህፀን ካንሰር ሁለተኛ ደረጃ ይቀመጣል። ግን ደግሞ ያው እንደ ቦታ እንዳለሽበት፣ ለምሳሌ አዲስ አበባ ያለውና እዚያ ያለውን የካንሰር ስታዩ ይለያያል። እውነት ለመናገር አሁን እኛ የምናያቸው የካንሰር አይነቶች አሁን እውነት ለመናገር እዚህ አካባቢ የጉበት ካንሰርን ብታይ ሌላ ቦታ እንደዚህ አታይ። በጣም ከፍተኛ ነው እኛ ጋር አሁን ያለው የጉበት ካንሰር። ሌላ ቦታ ስቴጅ ደግሞ እንደዚህ ላይሆን ይችላል። አሁን ደግሞ ከሄድ ብለሽ ደግሞ ወደ ጅጅጋ ስቴጅ ደግሞ ሆስፒታል የምታገኛቸው ትልቁ ኬዝሽ ይሄ ኢሶፋገስ ካንሰር፣ የመዋጫ ካንሰር በጣም ኮመን ነው። እና እንደ ቦታው ይለያያል። ምክንያቱም በአካባቢሽ የሚደርስብሽ የተለያዩ የሚያጋልጡሽ ነገሮች ይለያያሉ ማለት ነው። ምክንያቱም አዲስ አበባ ያለውን ብትወስጂ፣ ባህር ዳር ያለውን ብትወስጂ፣ ከሀረር ጋር ብታመጪው ብዙ ጊዜ እንደ እንትን አይደለም። ግን ስቲል ቢሆንም እኛ ጋር ሴቶች ብቻውን ከወሰሽ የጡት ካንሰር ከዛ በላይ ማህፀን ካንሰር አንደኛና ሁለተኛ ይይዛሉ ማለት ነው። በአጠቃላይ ግን ስታዩ ስቲል ግን ደግሞ በሙሉ ብትወስቹ የሁለተኛ ደረጃ እዚህ ቤት የሚይዘው የጉበት በሽታ ነው ማለት የሁሉንም ሰዎች የአጠቃላይ የወንድንም የሴቶቹን ብታካትች በሁለተኛ ደረጃ የምናስቀምጠው የጉበት በሽታ ኮመን ነው። ይህንን ደግሞ ሌላ ቦታ አታዩም፣ ምክንያቱም እንደዚህ ኮመን የሆነበት ቦታ ብዙም ስለሌለ ማለት ነው። እና እዚህ ብዙ ጊዜ ስንቀመጥ የምናያቸው ኬዞች ከሌላ ቦታ ይለያሉ ማለት ነው። ህብረተሰቡ ስለ ካንሰር ያለው ግንዛቤ ማሳደግ አለበት ያሉት ዶክተር ብሩክ በካንሰር ምክንያት የሚፈጠሩ ሞት ለመከላከል ምርመራ ማድረግ ባህል ሊጠናከር ይገባል ብለዋል። የጡት ካንሰር በሽታ ምልክቶች ደግሞ የጡት መጠን መለያት፣ የጡት እብጠት፣ የብብት ውስጥ እብጠት፣ የጡት ጫፍ ወደ ውስጥ መሰርጎድ፣ የጡት መሰርጎድና የጡት ቆዳ ቀለም መቀየር መሆናቸውንም ተናግረዋል። የግብርናውን ምርትና ምርታማነትን ለማሳደግ እያካሄደ ያለው እንቅስቃሴ አበረታች ውጤት ያስመዘገበ መሆኑን የሐረማያ ዩኒቨርሲቲ አስታወቀ።
ዩኒቨርሲቲው የአርሶ አደሮችን ቀን ምክንያት በማድረግ በምስራቅ አርጌ ዞን ፈዲስ እና ባቢሌ ወረዳዎች በማሽላዘር ላይ የተካሄደ ያለውን የምርምር ስራውን ተዘዋውሮ ጎብኝቷል። ዝርዝር ይዘናል። የሐረማያ ዩኒቨርሲቲ አርሶ አደሮች ቀን ምክንያት በማድረግ በምስራቅ ሐረርጌ ዞን ፈዲስና ባቢሌ ወረዳዎች በማሽላ ምርጥ ዘር ላይ እየተካሄደ ያለውን የምርምር ስራን ተመልክተዋል። በዩኒቨርሲቲው የምርምርና ማህበራዊ ጉዳይ ምክትል ፕሬዚዳንት ዶክተር ኢሳቅ ሶፍ ዩኒቨርሲቲው የአየር ንብረት ለውጥን መቋቋም የሚችሉ የተለያየ ምርጥ ዘሮችን በምርምር እያባዛ መሆኑን ገልጸዋል። በትንሽ እርጥበት በቂ ምርት ሊሰጡ የሚችሉ ዘሮችን በመለየትና በመለየት ለማስፋፋት እየተሰራ መሆኑን ገልጸው በዚህም የተሻለ ምርት እንደሚገኝ ተስፋቸውን ገልጸዋል። በፈዲስና በባቢሌ ማዕከላት እየተካሄደ ያለው ምርምር ጥሩ ደረጃ ላይ መሆኑን ገልጸዋል። የፈዲስ ወረዳ አስተዳዳሪ ወይዘሮ ሶጂት መሐመድ በበኩላቸው ዩኒቨርሲቲው ግብርናውን ለማሻሻልና ለማስፋፋት እየሰራ ያለውን ስራ አድንቀዋል። አርሶ አደሮቹ እየተደረገ ያለውን ድጋፍን በአግባቡ ተጠቅመው ምርትና ምርታማነትን ለማሳደግ ሊሰሩ ይገባልም ብለዋል። በምርምር ጣቢያው የሎዝ፣ ማሽላ፣ በቆሎ፣ ሽምብራና ሌሎች የእህል ዘሮች ላይ ምርምር እየተካሄደ መሆኑም ተገልጿል። እንቀጥላለን ተመልካቾች። አሁን ደግሞ ከሀገር አቀፍ ምንጮች ወዳገኘናቸው ወሬዎቻችን እናልፋለን። በ2017 በጀት ዓመት 700 ለሚሆኑ የዜጎች የውጭ አገር የስራ ስምሪት እድል ለመስጠት እንዲሁም ለማመቻቸት እቅድ መያዙን የጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። በሌላ ዜና ደግሞ የዋጋ ግሽበቱን ወደ ነጠላ አሃዝ ማውረድ የመንግስት ቀዳሚ ትኩረት መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። እነዚህና ሌሎች መሰል አገር አቀፍ ዘገባዎች ደግሞ በባህር ጠንክር አማካኝነት ይቀርባሉ። በ2017 በጀት ዓመት ለ700,000 ዜጎች የውጭ ሀገር የሥራ ስምሪት እድል ለመፍጠር እቅድ መያዙን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ መስከረም 27 ቀን 2017 ዓ.ም በሕዝብ ተወካዮች የፌዴሬሽን ምክር ቤት የጋራ ስብሰባ ላይ ያደረጉት የመክፈቻ ንግግር በተመለከተ ከተወካዮች ምክር ቤት አባላት ለቀረቡላቸው ጥያቄዎች ምላሽና ማብራሪያ ሰጥቷል። በኢትዮጵያ የአገር በቀል ኢኮኖሚ ማሻሻያውን የተሟላ ማክሮ ኢኮኖሚ ፖሊሲ ትግበራ ለበርካታ ዜጎች ቋሚና ጊዜያዊ የሥራ ዕድል መፍጠር የሚያስችል መሆኑንም ታምኖበታል። በዚህም በ2017 በጀት ዓመት ለ4.3 ሚሊዮን ዜጎች የአገር ውስጥና የውጭ የሥራ ዕድል ለመፍጠር እቅድ ተይዟል። ጠቅላይ ሚኒስትር አብይ አህመድም ከምክር ቤት አባላት ለቀረቡላቸው ጥያቄዎች በሰጡት ምላሽና ማብራሪያ በበጀት ዓመቱ ለመፍጠር የታቀደው የ4.3 ሚሊዮን የዜጎች የሥራ ዕድል ከፍተኛ ሀዝ የያዘ በመሆኑ የላቀ ሥራ ይጠይቃል ብለዋል። በዚህ እቅዱን ለማሳካትም በወር ለ350,000 ዜጎች የሥራ ዕድል መፍጠር የሚያስችል እንቅስቃሴ ማድረግ ይጠበቅብናል ብሏል። ግብርና 39%፣ የአገልግሎቱ 31%፣ እንዲሁም ኢንዱስትሪው 29% የሥራ ዕድል መፍጠር እንዲችሉ ይጠበቃልም ብሏል። ኢትዮጵያ ከተለያዩ ሀገራት ጋር የሥራ ውል በመዋዋል በበጀት ዓመት ለ700,000 ዜጎች የሥራ ዕድል ለመፍጠር እቅድ መያዙን ገልጸው ባለፉት ወራት 100,000 ዜጎች ለውጭ ሀገራት ሥራ ስምሪት መላካቸውም ጠቁሟል። ከዚህ ባለፈም ሀገራቸው ላይ ሆነው ለተለያዩ ሀገራት የሚሰሩ 26,000 ዜጎች የርቀት የሥራ ዕድል ተፈጥሮላቸዋልም ብሏል። መንግስት ሥራ መቅጠር ብቻ ሳይሆን የሰለጠነ ባለሙያ ላይ ትኩረት ማድረጉን የገለጹት ጠቅላይ ሚኒስትሩም የከተማና ገጠር ኮሪዶር ልማት ሰፊ የሥራ ዕድል መፍጠር የሚያስችሉ መሆናቸውንም አብራርተዋል። የዋጋ ግሽበቱን ወደ ነጠላ አሃዝ ማውረድ የመንግስት ቀዳሚ ትኩረት መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። የሕዝብ ተወካዮች ምክር ቤት ጠቅላይ ሚኒስትር አብይ አህመድ በተገኙበት 6ኛ ዙር 4ኛ ዓመት 3ኛ መደበኛ ስብሰባ በማካሄድ ላይ ይገኛል። ጠቅላይ ሚኒስትሩ ከሕዝብ ተወካዮች ምክር ቤት አባላት የኑሮ ውድነትን በተመለከተ ለተነሱላቸው ጥያቄዎች በሰጡት ማብራሪያ የዋጋ ግሽበት ኢትዮጵያን ጨምሮ በርካታ የዓለማችን ሀገራት እየፈተነ ነው ብሏል። የዋጋ ግሽበትን ለመቀነስ ከፍተኛ ስራ መሰራቱን ገልጸው ሆኖም በዓለም አቀፍ ደረጃ ያሉ ውስብስብ ችግሮች እንዲሁም ፈታኝ አድርገውታል ነው ያሉት። ለኢትዮጵያ የዋጋ ግሽበትን ለመቀነስ ዋናው መፍትሄ ምርትና ምርታማነትን ማሳደግ እንደሆነም ጠቅሷል። ለዚህም መንግስት ጨክኖ በወሰዳቸው እርምጃዎች በግብርናው ዘርፍ ስንዴን ጨምሮ ከፍተኛ ምርት እየተገኘ ነው ብሏል። የንግድ ስርዓቱን ማዘመንም የዋጋ ግሽበትን ለመቀነስ ከፍተኛ ፋይዳ እንዳለው ጠቅሰው እጅ አጠር ሰዎችን ማገዝ ያስፈልጋልም ብሏል። መንግስት የዋጋ ግሽበትን ወደ ነጠላ አሃዝ የማውረድ ተግባር ዋነኛ ትኩረት አቅጣጫ
አቅጣጫ እንደሆነም ተቆመው ከጥቂት አመታት ወዲህ የዋጋ ግሽበቱን በከፍተኛ ሁኔታ መቀነስ መቻሉን ተክሰው ይህ ተግባር ተጠናክሮ እንደሚቀጥል ነው ያረጋገጡት። የዋጋ ግሽበቱ አሁን ላይ 17% ላይ መሆኑን ተክሷል። ይህንን በከፍተኛ ሁኔታ መቀነስ ሁለንተናዊ ጥረት ስለሚጠይቅ መንግስት በትኩረት እንደሚሰራም ገልጿል። የውጭ ዜና ላለፉት 10 አመታት ተከስቶባት የማይታወቅ አስከፊ የጎርፍ አደጋ የተከሰተባት ስፔን የሟቾች ቁጥር ከ95 በላይ መድረሱ ተነገረ። በስፔንም የሰዎችን ህይወት ለመታደግ የከፍተኛ እንዲሁም የድንገተኛ ሰራተኞችን ጨምሮ ሌሎች የሀገሪቱ የጦር ሰራዊት አባላትም ወደ እንቅስቃሴ ገብቷል ተብሏል። ለቢቢሲ ዘገባ መስጋናው ኃይሉ። አስከፊው የጎርፍ አደጋ በተከሰተበት ስፔን የሟቾች ቁጥር ወደ 95 ከፍ አለ። በምስራቃዊያ ቫሌንሺያ ግዛትና አካባቢዋ የጣለው ከፍተኛ ዝናብ ባስከተለው ጎርፍ መጥለቅለቅ ምክንያትም ቁጥራቸው የማይታወቁ ሰዎች ደብዛቸው ጠፍቷል። ጎርፍ ድልድዮቹንና ህንጻዎችን እየደረመሰ ጠራርጎ የወሰዳቸው ሲሆን በርካቶች ጣራ ላይ ወጥተው ዛፎች ላይ ተንጠልጥለው ህይወታቸውን ለማትረፍ ሲሞክሩ ታይቷል። የሀገሪቱ ጠቅላይ ሚኒስትር ፔድሮ ሳንቼዝ የሶስት ቀናት ብሔራዊ ሀዘን ያወጁ ሲሆን ባለው አስከፊ የአየር ሁኔታ ምክንያት አንዳንድ የነፍስ አድን ጥረቶች መስተጓጎላቸውንም ተናግረዋል። በርካታ ደብዛቸው የጠፉ ሰዎች በመኖራቸው የሟቾች ቁጥር ሊያሻቅብ ይችላል ሲል የሀገሪቱ መንግስት አስታውቋል። ጎርፍ በከፋ የመታት ቫሌንሺያ ግዛቷም 92 ሞቶች የተመዘገቡባት ሲሆን ካስቴላ ማንቻ በመትባሏ ግዛት ደግሞ 2 ሰዎች ህይወታቸው ማለፉ ተዘግቧል። ጎርፍ በአገሪቱ በአውሮፓያኑ 1973 ከተከሰተው እናም የ153 ሰዎችን ህይወት ከቀጠፈው አደጋ በኋላ የከፋ እንደሆነም ተገልጿል። የአገሪቱ ጠቅላይ ሚኒስትር ሮብ ሁለት ባደረጉት ብሔራዊ ንግግራቸው ዜጎች ሁኔታዎችን ነቅተው እንዲጠብቁ አሳስበው ለተጎጂዎች መላው ስፔን ከእናንተ ጋር እያለቀሰ ነው ብቻችሁን አንተዋቸውም ሲሉ መልእክታቸውን አስተላልፏል። በቫሌንሺያ አቅራቢያ በጎርፍ ከተጎዱት የመጀመሪያ ከተሞች አንዷ በሆነችው ቺቫ በዚህ ሳምንት ማክሰኞ በሳምንት ሰዓታት ውስጥም የአንድ ዓመት የዝናብ መጠን መመዝገቡን የአገሪቱ ብሔራዊ ሜትሮሎጂ ኤጀንሲ አሜት አስታውቋል። የሰዎችን ህይወት ለመታደግም ከድንገተኛ ሰራተኞች በተጨማሪም የስፔን ጦር ተሰማርቷል። በርካቶች ከመኖሪያ ቤታቸው ሰገነቶች እንዲሁም ከመኪና ጣሪያዎቻቸው ላይ ሆነው ለመውረድ ሲሞክሩም ታይተዋል። ድንገተኛው የጎርፍ አደጋ ጎዳናዎችንና መንገዶችን ወደ ወንዞች የቀየረ ሲሆን ሁኔታው ለበርካታ አሽከርካሪዎችም ያልጠበቁት ዱብዳ ሆኖባቸዋል። በወቅቱ መንገድ የነበሩ ጌሌርሞ ሳርኖኖ ፔሬዝ በውሃው በከፍተኛ ፍጥነት እንደ ማዕበል ሲያጥለቀልቃቸው እሱና ወላጆቻቸው መኪናቸውን ጥለው ህይወታቸውን ለማትረፍ ወደ አንዱ ድልድይ እንዲወጡ መገደዳቸውን ነው የተናገሩትም። ወደ ሌሎች ጉዳዮቻችን ስናልፍ ደግሞ በሀገር አቀፍ ደረጃ ምንዛሬዎች እንዴት እየተመነዘሩ አሉ? ዶላርን በስንት እንዲሁም ዩሮን የተለያዩ የዓለም አቀፍ ምንዛሬዎች በሀገሪቱ ባንኮች እንዴት እየተመነዘሩ ይገኛሉ? እንዲሁም ደግሞ የአየር ትንበያ መረጃዎችንም ጨምሮ በተከታይነት ተከታትለን እንመለስ።
بمجرشها دقمو سبورت ثلانت مشيت بيتا كناونا يه انجليز كاراباو كاب جواتا مانشستر سيتي نا تشيلسي تشنفو وده كتا وزور سايال فوكار طوال بجيزي واسلت عني مرو مانشستر نايتد ليفربول توتنهام نا ارسنال دقمو وده كتا وزور مالف جلوان عيان تو احمد ليروچن سبورت هاي وريوچن بتكتا نتا كربلنا عليج رودوان نيسترو بمانشستر يونايتد يمجمره جواتاو ليستر سيتي نام مسلولت بماشنف ودك ات ازور مالف جلوال با اولترافولد دبزو ينبرو برازيلاوي يمال تجعوج كاسيميرو كا إريك تينهاج مبارر بوهلا داقمي تنسرار راي مسلال باسرام مستنياو نا سلاسستنينياو قدامي هونو بتنجب ماسكو اتر جلوال يبورنو امبل برونو فرنانديز هلت كولوچنا كارنيچو اند جول يونايتدن ام مسلولت بماشنف ودك ات ازور مالف جلوال با توتنام هوتسبرس ستاديم مانشستر سيتي نيغات امو توتنهاموچ ሁለት ለአንድ ማሸነፍ ችሏል በዲፕዴል ስታዲየም ፕሪስተን ኖርዝ ኢንድ በአርሰናል 3 ለባዶ ተሸንፏል ጋብሪኤል ጄሱስ ኑዋኔሪና ካይ ሃቨርትስ የማሸነፊያ ግቦችን አስቆጥረዋል በፕሪሚየር ሊጉ ጥሩ ብቃት ላይ የሚገኘው ቼልሲ በጄምስ ፓርክ ስታዲየም በኒውካስትል ዩናይትድ 2 ለባዶ ተሸንፏል ኢሳካና ዲሳሲ የኒውካስትል ማሸነፊያ ግቦችን ማስቆጠር ችሏል በሌላ ጨዋታ አስቶን ቪላ በክርስቲያል ፓላስ 2 ለ1 ተረቷል ጋክፓና ዲያስ የማሸነፊያ ግቦችን ባስቆጠሩበት ጨዋታ ሊቨርፑል ብራይተንን 3 ለ2 አሸንፏል የእንግሊዝ ካራባዋ ዋንጫ በሩብ ፍጻሜው ቶተንሃም ከማንቸስተር ዩናይትድ አርሰናል ከክሪስታል ፓላስ ኒውካስትል ከብሬንትፎርድ እንዲሁም ሳውዝሃምፕተን ከሊቨርፑል ይጫወታሉ ክብራትና ክብራን ተመልካቾቻችን እስካሁን ድረስ ወደ እናንተ ሲደርሱ የነበሩት የሰዓቱ ዜናዎቻችን እዚህ ላይ አበቁ ከመላው ስርጭት ባለሙያዎች ጋር ሲሳይ ዘሪሁን ወሬው ፕሮግራም ራሁን ደህና ይስጥልኝ